አይ ተነስተልን ዛሬ ደግሞ እስቲ ለዩቱብ የሚጠቅመው አንድ ቪዲዮ እናሳያችሁ። ይህ ማለት ምንድነው? ዩቱብ ቻናላችን ለምንጭ ናቸው ቪዲዮዎች ኮፒራይት አላቸው ወይስ የላቸው የሚለውን እንዴት ነው የምናየው የሚለውን እስኪ ላሳያችሁ። ቻናላችን ኮፒራይት አለው ወይስ የለም የሚለውን ለማሳየት እኔ ያው ኮምፒውተር ነው የምጠቀመው፣ ለስልክም ተመሳሳይ ነው፣ ምንም ልዩነት የለውም። በፒሲ ወይም ደግሞ በኮምፒውተር ለምትጠቀሙት ጉግል ክሮም፣ እኔ በጉግል ክሮም ላሳያችሁ። ያው የተለያየ ብሮዘር አለ፣ ፋየርፎክስ ምናምንም ከሆነ ያው ተመሳሳይ ናቸው። ስለዚህ እኔ አብዛኛው ያው ስልኮቻችን ላይ ያለው ጉግል ክሮም ስለሆነ በጉግል ክሮም ላሳያቸው። ስለዚህ ዩቲዩባችን እንከፍታለን። ዩቲዩብ እሺ፣ ዩቲዩብ ከከፈትን በኋላ ያው ሎጊን አድርግ ያለው። ስለዚህ እናደርጋለን፣ ያው በቀኝ በኩል የኛ ፕሮፋይል ያለበትን ላይ ትገቡና ዩቲዩብ ስቱዲዮ ትላለች። ስ ዩቲዩብ ስቱዲዮ ዩቲዩብ ስቱዲዮ ኦኬ፣ ሶሪ ውስጥ ገባው። ዩቲዩብ ስቱዲዮ ሳይሆን እዚህ ጋር ራይት ክሊክ እናደርገውና ዩር ቻናል ስ ዩር ቻናል ዩር ቻናል ስ መሰብቲቭ ነው። ዩር ቻናል ውስጥ ከገባን በኋላ እዚህ ጋር እንደምታዩት በግራ በኩል ምን አለ? እዚህ ጋር ዩር ቻናል ይላል፣ ሂስትሪ፣ ዩር ቪዲዮስ የሚላል። ዩር ቪዲዮስ ዩር ቪዲዮስ የሚለው ውስጥ እንግዲህ እንደምታዩት በዚህ እነኚህ ኦፕሽኖች አሉ፣ ቪዲዮስ፣ ሾርትስ፣ ላይቭ፣ ፖስትስ፣ ፕሌሊስት፣ ፕሮዳክትስ፣ ፕሮሞሽን ይላል። ስለዚህ እዚህ ጋር እንደምታዩት ምን አለ? ቪዚቢሊቲ አለ። ያስ እንደምታዩት ፓብሊክ ነው። ይሄ ማለት ምንድን ነው? ሁሉም ዓለም ላይ ያለ ሰው ያዩታል ማለት ነው ቪዲዮን። ሪስትሪክሽን የምላለ በጣም ጠቃሚ ውስ ሪስትሪክሽን። አሁን ምንድን ነው ሪስትሪክሽን? ላይ ኮፒራይት ክሌም ካለ የስ ምን ይመጣል ማለት ነው? ኮፒራይት ለዋል ማለት እንዳጋጣሚ በዚህ ቪዲዮ ላይ የተጫነበት ቀን ወይም ኮፒራይት እስካሁን ያለ አይመስለኝም። የስ ኖ፣ ስለዚህ እስካሁን ነን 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 ናቸው። ሶሪ እንደምናየው እንግዲህ በእኔ ቪዲዮ ላይ እስካሁን ኮፒራይት የሚል የለም። ነን ነን፣ ሁሉም ነን ናቸው ማለት ነው። ኮፒራይት ክሌም ካለ ግን ምንድነው? አንደኛ እዚህ ጋር እንትኑ ነው የሚያጠቁራል። ከዛ ደግሞ ምንድነው ኮፒራይት ክሌም ይለናል ማለት ነው። ኮፒራይት ክሌም ላይ ክሊክ ስናደርገው ዲቴል ይውልናል ማለት ነው። ስለዚህ ይሄኛው ምንድነው ኮፒራይት ክሌም ነው። ወይ ደግሞ በዚህ ጋር ቪዲዮ በምትል ስር ገብታችሁ ምንድነው እዚህ ጋር ሶስት መስመር አሉ ስ ወይ ደግሞ ፊልተር የምንላል ማለት ነው። እዚህ ውስጥ ገብተን ክሊክ ስናደርገው ኤጅ ሪስትሪክሽን ይለዋል። ለምሳሌ ኤጅ ሪስትሪክሽን ለአዳልት ነው ለካይድ ነው ምለ ማለት። እዚህ ጋር ግን የምንፈልገው እኛ ምንድን ነው ኮፒራይት የምትለው ክሊክ ስናደርገው የስ ስለዚህ ኖ ማች ቪዲዮ ስለናል ነው። ስለዚህ ኮፒራይት የለውም ማለት ነው። ስለዚህ የዩቱብ ቻናላችን ምንድን ነው ኮፒራይት ይኖረው አይኖሮ ቼክ የምናደርግበት ዘዴ ምንድን ነው ይህን ይመስላል ማለት ነው። እዚች ጋ ሪስትሪክሽንስ በሚለው ላይ ኮፒራይት የሚል ይመጣል ማለት ነው። ከዛ ኮፒራይት ክሌም ያቀረበን ድርጅት ማን ነው፣ ኃላፊነቱን የሚወስደው ማን ነው የሚለውን ያው እናያለን ማለት ነው። ከዛ ደግሞ ምንድን ነው ያን ኮፒራይት ክሌምን ወይም ደግሞ ቅሬታ ያቀረበብንን ድርጅት በድምፅ ሊሆን ይችላል፣ የሰው ድምፅ ገብቶበት ከሆነ ወይ ደግሞ የሆነ ፓርቱን እንግዲህ የሰው ጭነም ሊሆን ይችላል። እሱ ደግሞ እንዴት እናጠፋለን የሚለውን ያው በሌላ ቪዲዮ ይመለሳለሁ። ቻው የዚህ ሚዲያ ቤተሰቦች፣ ያው የሚዲያ
ጥሩ ሚዲያ ነው። ያው ላይክ፣ ሼር፣ ሰብስክራይብ እንድታደርጉ ጠይቃለሁ። አመሰግናለሁ። ቴንኪዩ።